ሰላም ሰላም የዩቲዩብ ተከታታዮች ዛሬ ይዤላችሁ የመጣሁት እንዴት አርገን ዩቲዩብ ቻናል አከፋፈት በ2021 ገንዘብ የምሰራ አሳያችኋለሁ ማለት ነው። ከዛም በመቀጠል ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ። እንድሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ አስቀምጡልኝ። ከዛም በመቀጠል በላፕቶፕ ብቻ አሳያችኋለሁ ማለት ነው። ብሮዘራችሁን ከከፈታችሁ በኋላ ሰርች ማረጋጋት ሄዱና www.youtube.com ብላችሁ ሰርች ታደርጋላችሁ። ከዛ ሲመጣ እዚህ ጋር ሳይን ኢን የምትለዋን ክሊክ እናደርጋታለን። ከዛ እዚህ ጋር ዩዝ አዘር አካውንት የምትለዋን ክሊክ እናደርጋታለን። እኔ ሌሎች አካውንቶች ስላሉኝ ነው እዚህ ዩዝ አናዘር አካውንት ብዬ ክሊክ ያደረኩት። አካውንት ከሌላችሁ እንደ አዲስ እንደዚህ አድርገው ነው የሚያመጣላችሁ ማለት ነው። ከዚያ ክሬት አካውንት የምትለዋን ክሊክ እናደርጋለን። ከዛ ፎር ማይሰልፍ የሚለውን ክሊክ እናደርጋለን። ከዛ መጣልን ማለት ነው። እዚህ ጋር ነው የጎግል አካውንት ምን ከፍተው እዚህ ጋር ፈርስት ኔም ላይ የራሳችሁን ስም፣ ላስት ኔም ላይ ደግሞ የአባታችሁን ስም፣ ከዛ እዚህ ጋር ክሬት ኤ ኒው ጂሜል አድሬስ የምትለዋን ክሊክ እናደርጋታለን። ከዛ እንደ አዲስ የኢሜይላችሁን ስም ታወጡለታላችሁ ማለት ነው። ያው ፈልገው ቢያ ከጻፋችሁለት በኋላ ክሊክ ታደርጉትና ቁጥር አልሞላም ቁጥር እንሰጠዋለን። እዚህ ጋር የራሳችሁ ጎግል የሚሰጣችሁ አለ። እሱን ያው እንጠቀመው። ከዛ ፓስወርድ ጋር እንሄዳለን። ፓስወርድ ታስገቡለታላችሁ። ከዛም በመቀጠል እዚህ እንደገና እንደግምለታለን ፓስወርዳችሁን። ከዛም ኔክስት ትሉታላችሁ ማለት ነው። ከዛ እዚህ ጋር ስልክ ቁጥር ይጠይቃችኋል ማለት ነው። ከዛም ኔክስት ትሉታላችሁ። ከዛ ኮድ በስልካችሁ ይላክላችኋል ማለት ነው። ታስገቡለታላችሁ የተላከላችሁን ኮድ። ከዛ ኔክስት ትሉታላችሁ ካስገባችሁለት በኋላ። ከዛ እዚህ ጋር የተወለዳችሁበትን ቀን ታስገቡለታላችሁ። የተወለዳችሁበትን ወር፣ ቀን፣ ከዛ ዓመተ ምህረት እዚህ ጋር ባሞሉ ችግር የለም። ሌላ አካውንት ካላችሁ ነው የሚጠይቃችሁ። እዚህ ጋር ጾታችሁ ትሞሉለታላችሁ። ከዛ ኔክስት ትሉታላችሁ። ከዛ yes I am in የምትለዋን ክሊክ ታደርጋላችሁ። ማንበብ አይጠበቅባችሁም። I agree ትሉታላችሁ። አሁን በሚገባ ሳይን ኢን አድርጎልናል። እዚህ ጋር የአይከኗን ምልክት ክሊክ እናደርጋትና ክሬት ኤ ቻናል የምትለዋን ክሊክ እናደርጋታለን። ከዛ ጌት ስታርት ትሉታላችሁ። ከዛ ሁለት አማራጭ ይመጡላችኋል። በጉግል ስማችሁ ይሁን ወይስ
እንደ አዲስ ስም ትሰጡታላችሁ ነው የሚለው እኛ እንደ አዲስ ስም እንሰጠው ከዛ እዚህ ጋር ስም ታስገቡለታላችሁ እኔ ቢያል ባለው ከዛ እዚህ ጋር ታረጓትና ክሬት ትሏታላችሁ ከዛ በዚህ ጋር ፎቶ አፕሎድ እንድታረጉ ጠይቋቸዋል ያዘጋጀውለት ፎቶ ስለሌለው አፕሎድ አላረገም እዚህ ጋርም ዲስክሪፕሽን ምናምን የቻላላችሁ መጻፍ ትችላላችሁ ከዛ ወደ ታች ትሄዱና ሲለር ከዛ እዚህ ጋር ይከታችኋል ማለት ነው የቻናላችሁ ኖ ሰብስክራይበር ኖ ቪዲዮ ፕሌሊስት ምናምን ይላችሁ ከዛም በመቀጠል አሁን ቬሪፋይ እናደርጋለን ሞኔታይዝ እናደርጋለን እዚህ ጋር አላችሁን ክሊክ እናደርጋታለን ከዛ YouTube ስቱዲዮ ይከታችኋል ማለት ነው ከዛ ለርን ሞር ትሏን ክሊክ ባታረጓት ችግር የለም እቺ ኤክስትሩታላችሁ ያው እዚህ ጋር ብዙ ነገር አለ ዳሽቦርድ ኮንቴንት ፕሌሊስት አናሊቲክስ ኮሜንት ምናምን ጨቅ ነገሮች ናሉት ከዛ አሁን ቬሪፋይ ማድረግ አለብን እዚህ ጋር የሲቲም ምልክቷን ክሊክ እናደርጋትና ቻናል የምትሏት ክሊክ እናደርጋታለን ከዛ እዚህ ጋር ያለችው መጨረሻ ላይ ያለችው ክሊክ እናደርግና እዚህ ጋር ክሊክ አድርገን እዚህ ቬሪፋይ ፎን ነምበር የምትሏን ክሊክ እናደርጋታለን ማለት ነው ከዛ እዚህ ጋር ቬሪፋይ ሀገር ትመርጡላታላችሁ እዚህ ጋር ኢትዮጵያ ቢው ችግር የለም ከዛ ቴክስት ምትሏን ክሊክ እናደርጋታለን ከዛ እዚህ ጋር ስልክ ቁጥራችሁን ጽፋለን ማለት ነው ከዛ ሰሚት ትሏታላችሁ ከዛ ኮድ ይላክላችኋል በስልካችሁ ታስገቡለታላችሁ የተላከላችሁ ኮድ ከዛ ሰሚት ትሉታላችሁ ማለት ነው ቬሪፋይ አድርጋችኋል ቻናላችሁ ከዛ ወደ ስቱዲዮአችሁ ትመለሳላችሁ ከዛ አሁን እዚህ ጋር ክሬት ልበለላ ሞኔታይዝ ብትሏት ስለኳት አልተከፈተላችሁም ማለት ነው የሞኔታይዝ ታብ ከዛ ሴቲንግ ውስጥ አሁን በድጋሚ እንገባና ቻናል ሚሊዮን ነካለን ከዛ ማለ ያለውን ነካና ከዛ እዚህ ጋር ካንትሪ ትመርጡለታላችሁ ከዛ የፈለጋችሁትን ሀገር ማድረግ ትችላላችሁ እዚህ ዩቲዩብ ፓርትነርሺፕ ውስጥ የገቡት ነው ኬንያ ዝም ብዬላር ከኬንያ ኢትዮጵያ ካረጋችሁ ኢትዮጵያ ፓርትነርሺፕ ውስጥ ስላገባች ሌላ ሀገር ታረጋላችሁ ዝም ብላችሁ አንድ ሀገር አድርጉ ከዛ ሴቭ በሉት ከዛ ያው ሰብስክራይብ 0 watch hour 0 ነው አሁን ቪዲዮአችሁ ስለቁ ቢቀጥለው ቪዲዮ ላይ እንዴት እንደሚለቀቅ አሳያችኋለሁ ሰብስክራይብ እና ላይክ ማድረጋችሁ እንዳረሱ ባይ በቀጣይ ቪዲዮ እስከምንገናኝ አሁን ቻናላችሁን በትክክል ከፍታችኋል ማለት ነው እዚህ ጋር ምናምን አፕሎድ ማድረግ ትችላላችሁ በቀጣይ ቪዲዮ ደግሞ እንዴት አፕሎድ እንደሚደረግ አሳያችኋለሁ ባይ